الحمد لله رب العالمين، شوفوا كيف أصبح سدنا. الله يحملنا من شر الأشرار ومن لصوص النيل. إن أوجباتنا ينادو تشاتم وجب أي جبت. إلكتريك لايت ناقين مالت. بيزيك مبتنجي ديلوش مقدات أدل. يجبس عند مو تشاتم كذن أسمين فرسنت بلاي. إلكتريك لايت يعني. نانت ما قدو مشكم. سوار بسي وارد يورد ساتشوتنو. نزومة توهاي أسفل لقاتشو. إلكتريك أسفل لقاتشو. يميلن هايل دعو لما كابل تمشي نتشجرا. بزي مكنيات يزندرو يهداسي سرا. يتوبي حزب يتكبرو مكر بيت أسفل سامي أكال. الزيا بروجكت يمرو يسرو يالو جغنو تيتوبي أبيا. بتباب برمنفس. كغراك إن يم يالو منجات سانسما. بملو لب. كاساكان هداسي اندالك أسو. ቢስሚላህ ውድ ተመልካቾቻችን የዛሬው ቪዲዮአችን ከመጀመራችን በፊት ሁላችሁም እዚህ ስክሪን ላይ የምትመለከቱን ፕሮፋይል በዋትስአፕ በኢሞ በቴሌግራም በቲክቶክ መሰል ሶሻል ሚዲያዎች ላይ በማሰራጨት እንዲሁም እናንተም ራሳችሁ ይህን ፎቶ ፕሮፋይል በማድረግ ያባይ ግድብ ልጆች መሆናችሁን ልታሳውቁ ይገባል ማለት ነው። ኢትስ ማይ ዳም አሰዱ ሰዱና ግድቡ የኔ ነው የሚል መልእክት ያዘለ ፕሮፋይል ነው ማለት ነው። ሁላችሁም ፕሮፋይል በማድረግ አጋርነታችሁን ታሳውቁኝ በትህትና ጠይቃችኋለሁ ማለት ነው። ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁም በእያላችሁበት አላህ Subhanahu Wa Ta'ala ረህመት እዝነት እንዲሁም ጥበቃ በእናንተ ላይ ሁን ኢንሻአላህ። አሁንም ያባይ ልጆች መሆናችንን እናስመሰክርበት ትልቁ ቻሌንጅ ቪዲዮ የሚቀጥል ሆና ማለት ነው። በነገራችን ላይ ትናንት የሰራሁት ቪዲዮ በጣም ብዙ ግብጾች ኮሜንት ቦታ ላይ የገቡ ሲሳደቡ እንደነበረ እናንተም ገብታችሁ መመልከት ትችላላችሁ ማለት ነው። ተጽኖ እየፈጠረ ይገኛል አልሐምዱሊላህ። አሁንም ቢሆን ይሄ ቪዲዮ አሁን ለቀው ቪዲዮ በአረብኛ የተተረጎመ ነው። ከስር አረብኛ ጽሑፍ አለው እነሱ ገብተው እንዲመለከቱት ስለሚፈልግ ማለት ነው። ያንን በማስተራጨት ሼር በማድረግ እናንተም ታገዙኝ በትህትና ጠይቃችኋለሁ ማለት ነው። ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። አልሐምዱሊላህ ረብል ዓለሚን የግድቡ ጉዳይ ጥሩ ሁኔታ ላይ እንደሚገኝ በተለያዩ ሚዲያዎች እንደሰማችሁትም ተስፋ አደርጋለሁ ማለት ነው። ሁለተኛው ሙሊት በተሳካ ሁኔታ የተከናወነ ይገኛል ማለት ነው። ትናንት እንግዲህ የግብጽ ሚዲያዎች ሪቁቁ ሲሉ ነው ያመሹት። ቤታቸው በሙሉ ቴሌቪዥኖቻቸው ሚዲያዎቻቸው በሙሉ በሐዘን ተዋጠ። በራሳቸው አንደበትም ሲናገሩ ነበር። እዚህ ስክሪን ላይ እንደምትመለከቱት የተለያዩ የግብጽ ሚዲያዎች ሲንጫጩ ነበር ያደሩት። ሆኖም ግን ኢትዮጵያ ከኢትዮጵያነቷ ዝንፋትል ማለት ነው። አሁንም ቢሆን ግድቡን ከመገንባት ወደ ኋላ አንልም። ይህም የሆነ ግን ሁላችንም በአንድ ስንረባረብ መሆኑን መርሳት የለባችሁም። በውስጥ ያሉ ችግሮቻችንን እርስ በርሳችን እየፈታን ተቃቅፈን አንድ ላይ እጃችንን ተያይዘ መቀጠል መቻል አለብን ማለት ነው። ወደ ዛሬው ቪዲዮ ከመላፋችን በፊት ግን የትናንትና ቪዲዮ አልሐምዱሊላህ ረብል ዓለሚን በጣም ብዙ ግብጾች ደርሷቸው መልእክቱ ኮሜንት ቦታ ላይ ገብቶ ሲሳደቡ ነበር። የምንፈልገውም ነገር መልእክቱ እንዲደርሳቸውና እኛም ተጽኖ መፍጠራችን ነበር እናስበው። አልሐምዱሊላህ ይህም ነገር ተሳክቷል። በዋነኝነት ግን ይህ መልእክት እንዲደርስ ትልቁን ድርሻ የምትወስዱት እናንተ ናችሁ። የትናንትና ቪዲዮ በጣም ብዙ ቦታዎች ላይ ሼር አድርጋችሁልኛል፣ ከልቤ አመሰግናችኋለሁ። የዛሬው ቪዲዮ አረብኛ ትርጉም ይኖረዋል ማለት ነው። ከስር በሰብታይትል በአረብኛ እንተረጉመዋለን። ዋናው ታርጌታችን የግብጽ ሚዲያዎችና ግብጻውያኖች ገብተው ይህን መልእክት እንዲመለከቱት ነው የምንፈልገው ማለት ነው። አብይ አህመድ የተናገረው ትልቅ መልእክት አለ። ይህን መልእክት ደግሞ በትርጉም በአረብኛ እናስቀምጥላችኋለን። ገብተው ይህን መልእክት እንዲመለከቱት እንፈልጋለን። ሁላችሁም ተጽኖ ፍጠሩ። እስኪ ሼር በማድረግ የትናንትናውን መልእክት ሼር አድርጋችሁልናል። አልሐምዱሊላህ በጣም ደስ ብሎናል። ብዙ ግብጻውያን ጋር ደርሶም ለመሳደብ በቅተዋል ማለት ነው። አሁን የምንፈልገው ነገር ምንድነው? መልእክቱ ይድረስ። በተረጋገመ ቁጥር አመለካከታቸው ሊቀየር ይችላል፣ አሳሰባቸው ሊቀየር ይችላል። ፕሮፋይሉ እንዳትረሱ። አሁን የገባችሁ ወይንም ቪዲዮን ከጨረሳችሁ በኋላ ገብታችሁ ቴሌግራም፣ ዋትስአፕ፣ ኢሞ፣ ቲክቶክ መሰል አፕሊኬሽኖች ላይ ፕሮፋይል መቀየራችሁ እንዲሁም ፖስት አድርጉት፣ ሼር አድርጉት። ሁሉም ይተቀባበለ ግድቡ የኔ ነው፣ ያንተ ነው፣ ያንቺ ነው፣ የሁሉም ኢትዮጵያዊ መሆኑን ልናመላክት ይገባል ማለት ነው። አሁን በቀጥታ ወደ ቪዲዮ الحمد لله رب العالمين شوفوا كيف أصبح سدنا الله يحملنا من شر الأشرار ومن لصوص النيل الله يحملنا الله أكبر شوفوا الله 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 قولوا ما شاء الله تحت التعليق أو كومنت ما شاء الله الله يحملنا الله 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 ما شاء الله ما شاء الله ما شاء الله ምን ሊያደርግ ነው? ماشي ኢትዮጵያ ላይ ቀዳ፣ ሱዳን ላይ ቀዳ፣ ግብጽም ላይ ቀዳ። በትንሹ ነው ግን ለምን ጭራሽ አነሳ? ዴ ኢትዮጵያ ላይ አትሞክራትም ጭራሽ።
አደርግም አለ ኦኬ ወልታ ካፍል ነው ችግር የለው ሚሰዱ እኛ እንደነሱ መቀኞች አይደለን ተስተሃል ለዚህ ብቻ አሳሰብ ላይክ እንገጫሃለን ባንድነት ሁሉ መጠቀም ይችላል ለከይት ማያደርሳችሁ የናቶቻችን ወገብ አይጉበት ማለት መሰረታዊ መብታችን ነው ይላል ዶክተር አብይ እንደዚህ ነው እናቶቻችን ኢትዮጵያ ውስጥ እየተቸገሩ የሚገኙት ኢትዮጵያ ውስጥ ከ50 ሚሊዮን በላይ ህዝብ የኤሌክትሪክ ላይት አያገኝም በ21ኛው ክፍለ ዘመን አሁንም በኩራዝ ይጠቀማል ዛሬም የኢትዮጵያ እናቶች ወገባቸው እስኪጎብጥ ለማመን የሚከብድ እንጨት ተሸክመው ልጆች ያስተምራሉ። አይዋላ እኛ ወገባችን የእናቶቻችን ወገብ አይጉበት ኤሌክትሪክ ላይት እናገኝ ማለት ቤዚክ መብት እንጂ ሌሎች መጉዳት አይደለም። የግብጽ ወንድሞቻችን ከ98% በላይ ኤሌክትሪክ ላይት ያገኛሉ። ማድረግ እንፈልጋለን። ይህን ፍላጎታችን የሚችል ሰው አቅም ያለው ጎረቤትም ሩቅም ያግዘን። ተፍጨርጭረን መለወጥ እንፈልጋለን። መጉዳት አንፈልግም። ሌላ ኃይል እናንተ ማገዶ መሸከም ሲወርድ ሲዋረድ የወረሳችሁት ነው። ንጹህ መጠጥ ውሃ አያስፈልጋችሁ ኤሌክትሪክ አያስፈልጋችሁም የሚለን ኃይል ደግሞ ለመቀበል ትንሽ እንቸገራለን። በ21ኛ ክፍለ ዘመን ያን የሚያክል ማገዶ የተሸከመች የምትሄድ እናት ከማየት በላይ ውርደትም ሞትም የለም። እሱን ማቆም እስካልቻል ድረስ ከዛ የከፋ ማዕትና ችግር አይመጣም። በህዳሴ ግድብ ግብጽም ሱዳንም ይጠቀማሉ፣ አፍሪካም ትጠቀማለች። ዘንድሮ የምንሰራው ስራ ከአምናው በብዙ እጥፍ ይፈትነናል። በገንዘብ እንፈተናለን፣ በቴክኒክ እንፈተናለን። ቴክኒክ ሲባል ኤሌክትሮሜካኒካሉ እስካሁን ከሰራ ነው ዘንድሮ ፈታኝ ነው። የሲቪል ስራው እስካሁን ከሰራ ነው ዘንድሮ ፈታኝ ነው። ህዳሴ በጣም ግዙፍ ፕሮጀክት ነው። ስለምንፈልግ ሞራል ስላለን ብቻ ሳይሆን ገብተን ስናየው በቀላሉ የሚፈጸም ስራ አይደለም። ትልቅ ክትትል ድጋፍ ይፈልጋል። ህዳሴ ደግሞ እንደ ድልም እንደ ክፋትም ሆኖ እንዲደናቀፍ የሚፈልገው ኃይል በጣም ብዙ ነው። ከውስጥም ከውጭም እድልም ነው ክፋትም ነው። እድል የሆነው አቴንሽን እንዲያገኝ እንዲመራ እንዲጠበቅ ያደርጋል። ክፋት ደግሞ የሆነው የሚያበላሸው ኃይል መስፋቱ ነው። በዚህ ምክንያት የዘንድሮ የህዳሴ ስራ የኢትዮጵያ ህዝብ የተከበረው ምክር ቤት አስፈጻሚው አካል እዚያ ፕሮጀክት እየመሩ እየሰሩ ያሉ ጀግኖች ኢትዮጵያውያን በተባበረ መንፈስ ከግራ ቀኝ ያለውን መንጫጫት ሳንሰማ በሙሉ ልብ ካሳካን ህዳሴ እንዳለቀ አስቡ። ውድ ተመልካቾቻችን ቪዲዮ እንደተመለከታችሁት ይህን ይመስል ነበር። አልহামዱሊላህ ረቢል ዓለሚን የትናንትናው ቪዲዮአችንም ለግብጾች ደርሶ ነበር። በጣም ብዙ ግብጾች ገብተው ኮሜንት ቦታ ሲሳደቡ ነበር። ይሳደቡ ዋናው ነገር መልእክቱ ደርሷቸው እንዲቆረቁራቸው ነው የሚፈልገው። ሚዛሪው መልእክት እንደሚደርሳቸው ተስፋ አደርጋለሁ ኢንሻአላህ። ነገር ግን እናንተም ታግዙኝ ከሆነ ነው ሼር አድርጉት በተለያዩ ቦታዎች ላይ ላይክ አድርጉት። በነገራችን ላይ ላይክ ባደረጋችሁት ቁጥር ቪዲዮ ስለሚሰራጭ ላይክ በማድረግ በጣም ላይክ ማድረግ በነገራችን ላይ ቀላል ነገር ነው። ሼር እንኳን ባታደርጉት እሺ ላይክ አድርጉት። ላይክ ስታደርጉት ቪዲዮ ስለሚሰራጭ ማለት ነው። ኢንሻአላህ ርዕሱን በአረበኛ እናደርጋለን ሁሉም ጋር ይደርሳል። ዋናው ነገር የምፈልገው ነገር ምንድነው የኛ አመለካከት እነሱን መጉዳት አለመሆኑ ነው። ዶክተር አብይ አህመድ የተናገረው ነገር አለ እዚህ ጋር። ዋናው ታርጌታችን ወይንም ጋያችን አላማችን ምንድነው? ኢትዮጵያ ውስጥ የሚገኙ ብዙ እናቶች አሉ ጎብጠው ቅጣል ተሸክመው ቤተሰቦቻቸውን የሚያስተዳድሩ ልጆቻቸውን የሚያስተምሩ ልጆቻቸው ደግሞ ማብራት ሳያገኙ በኩራዝ የሚማሩና ማታ ላይ ለማንበብ ለማጥናት እንኳን ማብራት ያላገኙ ካህረባ ያላገኙ ብዙ እህቶቻችን ወንድሞቻችን ይገኛሉ። እኛ ማኑ አገር ትንሽም ቢሆን አያገኘን እናማራለን ጠፋችብን ይያልን። ነገር ግን በብዙ ኢትዮጵያ ክልሎች አከባቢዎች ላይ ማብራት ያላገኙ ኢትዮጵያኖች እንዳሉ ማሰብ አለብን። ዛሬኛ ስለሞላለን ድምጽ አንሆንም ማለት የለብንም። ዛሬኛ ስለሞላለን ግድቡ የኔንም ብለን ቅስቀሳ ከማድረግ የሚያገደን ነገር የለንም። ዛሬኛ ቢሞላልንም ነገ ከነገ ወዲያ ምን እኛ ላይ እንደሚፈጠር አናቅም። ነግበኔ ነው ማለት ያለብን። ሁላችንም
ግድቡ የኔ ነው ብለን እንቅስቃሴ ማድረግ አለብን። ፌስቡክ ያላችሁ፣ ቲክቶክ ያላችሁ፣ ዩቲዩብ ያላችሁ፣ ኢንስታግራም ያላችሁ፣ ቴሌግራም ያላችሁ፣ ትዊተር ያላችሁ፣ በሁሉም ሶሻል ሚዲያዎች ላይ ግድቡ የኔ ነው ብላችሁ በሃሽታግ በምትችሉት ቋንቋ በአረብኛ፣ በእንግሊዝኛ፣ በአማርኛ፣ በኦሮመኛ፣ በትግረኛ ብቻ ዋናው ነገር ኢትዮጵያ ህዝብ ይህን እንቅስቃሴ መጀመር መቻል አለበት። የግብጽ ሚዲያዎች ከትልቃቸው እስከ ትንሻቸው ድረስ ሁሉም በናይል ላይ ወይንም ደግሞ በአባይ ላይ ያላቸው አመለካከት በሚገርማችሁ ሁኔታ የተዛባ ነው። ብዙዎቹ ለመመልከት ይችላልናል። ብዙ ሚዲያዎቻቸው በእኛ በኢትዮጵያኖች ላይ ቅጥፈትን የሚያስተላልፉት ያትርክት ዛሬ መቆም መቻል አለበት። እኛ ታሪክ መስራት መቻል አለብን። የኛም ልጆቻችን ነገ ከነገራ የሚመጣው ትውልድ ቢሄንን አማና ወይንም ሐላፊነት ሊቀበል መቻል አለበት። ዝግጁ መሆን አለብን። ያ ማረግ የምንችለው ግን ዛሬ አንድ ስንሆን ነው። ይሄን ለማድረግ አሁን ያወራናቸው ነገሮች በአጠቃላይ ተግባር ላይ ለማዋል እኛ መጀመሪያ ኢትዮጵያኖች አንድ መሆን አለብን። ተራ የሆኑ ጉዳዮች አስተሳሰቦቻችንን ወረዛ አውልቀን ጥለን በዚህ ጉዳይ በጋራ በሀገራችን ጉዳይ ላይ ግን መስማማት መቻል አለብን። የአባይ ጉዳይ በነገራችን ላይ ትንሽ ጉዳይ አይደለም፣ ትልቅ ጉዳይ ነው። ሊያስማማን የሚችል ብዙ ችግሮቻችን ሊቀርፍ የሚችል አጀንዳ ወይም ፕሮጀክት እስከሆነ ድረስ በዚህ ላይ ተጠምደን ሌሎችም ነገሮች ወደ ግራ በማድረግ ሌሎቹ ነገሮች ይስተካከላሉ። ለምሳሌ አክል በብዙ ኢትዮጵያን ክልሎች ውስጥ ማለት ነው ወይንም አካባቢዎች ውስጥ ብዙ የተቸገሩ ህቶቻችን ወንድሞቻችን ይገኛሉ። ግልጽ የሆነ ነገር ነው። የነሱ ችግር ለመቅረፍ ግን ዛሬ እዚህ ቦታ ላይ ዋጋ መክፈል መቻል አለብን። አሁንም it's my damn አሰዱ ሰዱና ግድቡ የኛ ነው፣ የኔ ነው፣ ያንተ ነው፣ ያንቺ ነው፣ የሁላችንም ነው ሚሊን ስቃሴ መቀጠል መቻል አለብን ማለት ነው። ፕሮፋይል በማድረግ የተለያዩ ነገሮችን ቲሸርት ላይ በማሰራት ሚዲያዎቻችን ላይ መግቢያችን መውጫችን ላይ ቢያንስ እንኳን በሳምንት ከምንሰራቸው ፕሮግራሞች ሁለት ጊዜም ሊሆን ይችላል አንድ ጊዜም ሊሆን ይችላል በሚችለው አቅም ብቻ ስለዚህ ጉዳይ ሳናወራ እንዳናልፍ የሚል መልእክት ማስተላለፍ ፈልጋለሁ ማለት ነው። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሙ ይዤላችሁ የቀረብኩት እኔ ወንድማችሁ ጀሪ መሐመድ ነበርኩኝ። ቪዲዮ ላይክ ያደረጋችሁ ሼር ያደረጋችሁ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።